ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ኬሚስትሪ ዩኒት 2 ሳም ኢምፖርታንት ሜታልስ የሚለው ምዕራፍ ወይም ዩኒት ነው ማለት ነው። እንግዲህ በዚህ ምዕራፍ ውስጥ ብዙ ሜን ኮንተንቶች አሉ የምንማማራቸው ማለት ነው። ጀነራል ፕሮፐርቲ ኦፍ ሜታልስ፣ ሶዲየም ኤንድ ፖታሺየም፣ ማግኒዥየም ኤንድ ካልሺየም፣ አሉሚኒየም፣ አይረን፣ ኮፐር ኤንድ ሲልቨር፣ ጎልደን፣ ፕላቲኒየም ኤንድ ታንታለም እንዲሁም መጨረሻ ላይ አሎይስ የሚል ቶፒኮች አሉ ማለት ነው። ከዚህ በፊት በምዕራፍ 1 ስለ ኦርጋኒክ እና ኢንኦርጋኒክ ኮምፓውንድ ለመማር ሞክረናል ማለት ነው። ኦርጋኒክ ኮምፓውንድ ማለት ካርበን ኮንቴኒንግ ኮምፓውንድ ነው። ለምሳሌ አልኪን፣ አልካይን እና አልኬን የሚሉ 3 ክላሶችን አይተናል። በተጨማሪም ኢንኦርጋኒክ ኮምፓውንድ ማለት ደግሞ ነን ካርበን ኮንቴኒንግ ኮምፓውንድ ስለዛ የሚያጠና ነው ብለናል። ከነዛ ውስጥም ስለ ኦክሳይድ፣ ስለ ቤዝ፣ ስለ አሲድ እና ስለ ሳልት ዝርዝር ያለ መረጃዎችን እንዲሁም ትምህርቶችን ስንሰጣጥ ቆይተናል ማለት ነው። በዛሬው ቶፒካችን ደግሞ እነዚህን ነገሮች የምንወያይ ነው የሚሆነው ማለት ነው። እንግዲህ ወደ ትምህርቱ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እጋብዛለሁ። ቀጥታ ወደ ትምህርቱ ገባለሁ ማለት ነው። እንግዲህ በመጀመሪያ የምንወያየው ስለ ጀነራል ፕሮፐርቲ ኦፍ ሜታልስ የሜታል አጠቃላይ ባህሪያትን በተመለከተ ቢኮዝ ይህ ቶፒክ የሚያወራው አጠቃላይ ኢምፖርታንት ሜታልስ ስለሆነ ስለ ሜታል ነው የምናወራው ማለት ነው። So this section is devoted primarily in describing various properties and characteristics of metal ይለናል። The general property of metal includes ምን ይይዛል? Thermal and electrical conductivity, physical state, hardness, malleability, ductility, luster, sonorous and high melting and boiling point የሚሉ ባህሪያት አሉት እንግዲህ ሜታል። እነዚህን አንድ ባንድ እስኪ እናያቸው። የመጀመሪያው thermal and electrical conductivity. Conductivity is the property that enables a metal to carry heat or electricity. እንግዲህ ኮንዳክቲቭ ስንል አንድን ነገር ኤሌክትሪክ ወይም ሙቀትን ማስተላለፍ መቻል ማለት ነው። ሶ ሜታሎች ደግሞ ለዚህ ምቹ ናቸው ማለት ነው። ተርማል ኮንዳክቲቪቲ ማለት is the property of metal's ability to conduct heat. ሂትን ኮንዳክት ማድረግ from hot body to cold body ሂትን ትራቭል ወይም ትራንስፈር ማድረግ we call it thermal conductivity እንለዋለን ማለት ነው። Metals are good conductor of heat and electricity. Silver and copper are the two best conductor of heat and electricity. እንግዲህ ሜታሎች ለሂት and electricity እጅግ በጣም የተመቹ ናቸው። ከነዚያ መካከል ሲልቨር እና ኮፐር ደግሞ በጣም ቤስት የሚባሉ ኮንዳክተር ናቸው። ሂት እና ኤሌክትሪሲቲ ኮንዳክተር ናቸው ማለት ነው። ሁለተኛው ባህሪ which is called physical state. ፊዚካል ስቴታቸውን ስንመለከት ደግሞ ሜታልስ አር ሶሊድ አት ሩም ቴምፕሬቸር ኦር ኦርዲናሪ ቴምፕሬቸር ኤክሴፕት ዋት ኤክሴፕት ሜርኩሪ ግን አት ሩም ቴምፕሬቸር ወይም ኦርዲናሪ ቴምፕሬቸር ላይ ሊኩዊድ ስቴት ነው ያለው ማለት ነው። ኦኬ ከሜርኩሪ በስተቀር ሌሎች ሜታሎች ግን ምንድናቸው? they are solids. Then third, hardness refers to the ability of a metal to resist abrasion or scratch, penetration, cutting action or permanent distortion. እንግዲህ ሃርድነስ ማለት ከጥንካሬ ጋር የተያያዘ ለምሳሌ ለመቁረጥ ስንፈልግ ወይም ቤንድ ለማድረግም ሊሆን ይችላል ብቻ የሆነ ፎርስ አፕላይ አድርገን የዛን ማቴሪያል ስትራክቸር ለመቀየር ጥረት ስናደርግ እሺ አይለንም። ያ ማለት ነው it is too strong። ስለዚህ ሜታሎች ምንድናቸው? ሃርድነሳቸው በጣም ከፍተኛ ነው። all metals are hard except what? sodium and potassium. ሶዲየም እና ፖታሺየም ግን በቢላዋ ራሱ ልንቆርጠው እንችላለን ማለት ነው። ያ ማለት በጣም ዊክ ነው ማለት ነው። ስለዚህ ከሶዲየም እና ከፖታሺየም በስተቀር all metals are so hard or strong ናቸው ማለት ነው። and አራተኛ malleability ማለት መጠፍጠፍ ማለት ነው። መጠፍጠፍ metals have the ability to made into a thin sheet ማለት ልናሳሳው የምንችል በጣም ስስ ልናደርገው የምንችለው so a metal that can be hammered, rolled and pressed into various shapes without cracking or breaking is said to be malleability. እንግዲህ ሳይሰበር ሳይሰባበር ሳይተጣጠፍ ወይም የሆነ ችግር ሳያመጣ መመዝመዝ የሚችል መጠፍጠፍ የሚችል ከሆነ which is called malleable እንለዋለን ማለት ነው ያ ሜታል። so this property is necessary in sheet metal that is to be worked into curved shape. copper is an example of malleable metal ይለናል። እንግዲህ ምን ማለት ነው? እጅግ በጣም መሳሳት የሚችል
ለምሳሌ ቆርቆሮ ለቤት ክዳን የሚሆን ቆርቆሮን ብትወስዱ የሜሌቢሊቲ ምሳሌ ነው። ምክንያቱም ያን ያክል የሳሳው ሜሌብል መሆን በመቻሉ ነው ማለት ነው። ሌላ ኤግዛምፕል ስነግራችሁ ደግሞ የማስቲካ የጦር ማስቲካ ሽፋን አሁን እሱ ምንድነው አልሙኒየም ነው ግን ያን ያክል መሳሳት የሚችል የመቻል አቢሊቲ አለው ማለት ነው። ሶ this kind of property of metal is known as malleability እንለዋለን ማለት ነው። አምስተኛ ductility is the property of metal that permit it to be permanently drawn, bent or twist into various shapes without breaking እንግዲህ ልክ እንደ ሜሌብል አሁን ሜሌብል ብሬክም ሳይሆን ክራክም ሳያደርግ ነው አይደል ሜሌብል የሚሆነው ወይም የሚጣፈጠፈው። ductility ደግሞ ብሬክ ሳያደርግ መሳብ የሚችል ለምሳሌ ምን ይላል እዚህ ላይ 100 ግራም ሲሊቨር ወደ ምን ማሳደግ እንችላለን? ወደ 200 ሜትር ርዝመት ያክል ያለው ብረት ማድረግ እንችላለን ማለት ነው። እንግዲህ 100 ግራምን ታክል ሲሊቨር ማለት ነው። ያ ማለት ነው ወደ ቲን ዋየር ወይም ወደ ቀጫጭን ዋየሮች መቀየር መቻል which is called ductility እንለዋለን። and number 6 luster ደግሞ ማለት ነው metals have a quality of reflecting light from their surface and can be polished. Most metals have characteristic luster of or shiny appearance. For example gold, silver and copper ይለናል። ይሄ ደግሞ ምን ለማለት ፈልጎ ነው? ሜታሎች በተፈጥሯቸው አብረቅራቂዎች ናቸው ወይም ሪፍሌክት ያደርጋሉ ብርሃንን ያንጸባርቃሉ። ከራሳቸው የሆነ ብርሃን ከሶርስ መጥቶ ሜታሉ ላይ ሲያርፍ ማንጸባረቅ ይችላሉ ማለት ነው። ለምሳሌ ማንም መውሰድ እንችላለን ብርን ሲልቨርን መውሰድ እንችላለን ወርቅ ወይም ጎልድን መውሰድ እንችላለን መዳብን ወይም ኮፐርን መውሰድ እንችላለን። they are so shiny and they are luster. okay so በእንደዚህ አይነት ግንዛቤ መውሰድ አለብን ማለት ነው። and number 7 sonorous is a physical property of metal by which sound is produced when a metal is struck. እንግዲህ sonorous ደግሞ ድምጽ ማውጣት ማለት ነው። ከፍተኛ የሆነ ድምጽ የሚያወጣ ብረትን በሆነ ነገር ስንመታው ኪል የሚል ድምጽ ይሰጣል። ያ ማለት ነው sonorous ወይም ድምጽ መፍጠር ማለት ነው። ለምሳሌ aluminum produce a high pitch sound when struck. okay many metals are used to make musical instrument in order to exploit their sonorous property. እንግዲህ ብዙ ሜታሎች በዚህ ድምጻቸው ወይም ድምጽ በመፍጠራቸው ምክንያት ልክ ለሙዚቃ ኢንስትሩመንት እንጠቀምባቸዋለን ይለናል። and final property of metal is that the melting and boiling point. metals have a high melting and boiling point. ለምሳሌ ታንግስተን እጅግ በጣም ከፍተኛ የሆነ ሜልቲንግ ፖይንት አለ ይለናል። ሶዲየም እና ፖታሺየም ግን ሎ የሆነ ሜልቲንግ ፖይንት አላቸው because የሶዲየም እና የፖታሺየም ሃርድነስ ሎ እንደሆነ ላይ አይተናል። ሃርድነስ ፕሮፐርቲ ላይ ሜልቲንግ ፖይንታቸውን በዛው ልክ ይወረደ ነው። ከነዚህ በስተቀር ግን ሌሎች በጣም ሃይ የሆነ ሜልቲንግ ፖይንት ነው ያላቸው። ለምሳሌ ታንግስተንን አምፑል ውስጥ እንዲበራ የሚደረገው ቀጭኑ አሽቦ ወይም ብርሃን የምትሰጠው ቀጭኑ አሽቦ የተሰራችው ከታንግስተን ነው። ለምንድነው ከታንግስተን የተሰራች? ከፍተኛ የሆነ ቅልጠተ ነጥብ ስላለው ቶሎ ስለማይቃጠል በመቃጠል ፈንታ ብርሃንን ስለሚሰጠን ታንግስተን ሜታልን መጠቀም አስችሎናል ማለት ነው። ስለዚህ ታንግስተን ከፍተኛ የሆነ ቅልጠተ ነጥብ ካላቸው ሜታሎች መካከል የሚመደብ ነው። እንዳጠቃላይ ግን ሜልቲንግ ፖይንት እና ቦይሊንግ ፖይንት ኦፍ ሜታልን ስናይ ከፍተኛ ነው ማለት ነው። The physical property of different metal make them useful for different purpose. For example, aluminum conduct heat, which makes it useful material for making cooking utensils, and gold is shiny, which makes it an attractive material for jewelry. እንግዲህ ያንዳንዱ ሜታል የራሱ የሆነ ፊዚካል ፕሮፐርቲ መኖሩ ለተለያዩ አድቫንቴጆች ይውላል ወይም ለተለያዩ ጠቀሜታዎች ይውላል። ለምሳሌ አልሙኒየም ሂትን ኮንዳክት ማድረግ በመቻሉ ለተለያዩ ምግብ ማብሰያ መሳሪያዎች መስሪያነት ይውላል። ለምሳሌ ብረት ድስትን ብንወስድ ከአልሙኒየም ነው የተሰራው። ስለዚህ ሂት ምን ማድረግ ስለቻለ ነው ኮንዳክት ማድረግ ስለቻለ የባህሪው ለዛ አይነት ስራ እንዲውል አድርጎታል። በሌላ በኩል ደግሞ ኮልድ ሻይኒ በመሆኑ ወይም ሉስተረስ ወይም አብረቅራቂ በመሆኑ ለምን ተጠቅመንበታል? ለጆለሪ ወይም ለጌጣጌጥ እንድንጠቀምበት አስችሎናል ማለት ነው። The next is sodium and potassium. እንግዲህ ባህሪያቸውን አጠቃላይ እስካሁን ስለ አጠቃላይ ሜታል ባህሪ ስናይ ነው ቆየን። አሁን ደግሞ እያንዳንዱን ሜታል ባህሪ
ስሪት መገኛ እናያለን ማለት ነው። እንግዲህ ሶዲየም እና ፖታሺየም ምንድነው ያልነው ከዚህ ቀደም ሎ ሜልቲንግ ፖይንት ያላቸው ሜታሎች ናቸው። ሃርድነሳቸው ዊክ ነው። ኢቭን በናይፍ ወይም በቢላ መቆረጥ የሚችሉ ናቸው ብለን ላይ ከጀነራል ፕሮፐርቲ ላይ የጠቃቀስናቸው ነገሮች አሉ። አሁን ደግሞ ዲቴል እናያለን ማለት ነው። ሶ የመጀመሪያው ኦከራንስ ወይም መገኛው ምንድነው? the element of group 1 are commonly refers to alkyl metal ይባላሉ። አልካሊ ሜታል እንላቸዋለን ግሩፕ 1 ላይ ያሉት ኤሌመንቶችን ማለት ነው። they are the most metallic element. This metal occur chiefly as a chloride compound. For example, sodium occur mainly in sodium chloride or common salt and potassium as potassium chloride. እንግዲህ ግሩፕ 1 ላይ ያሉ ኤሌመንቶች በጣም ሜታል የሚባሉት ወይ ሜታሊክ ባህሪ በከፍተኛ ሁኔታ የሚታይባቸው ግሩፖች ናቸው። እናም የሚገኙት ብዙ ጊዜ ከማን ጋር ነው? ከክሎራይድ ሚን ክሎሪን ጋር ሪአክት በማድረግ ክሎራይድ ኮምፓውንድ ጋር ይገኛሉ። ለምሳሌ ሶዲየም ብትወስዱ ሶዲየም ክሎራይድ በኮመን ሳልት ወይም በጨው ውስጥ ይገኛል። ፖታሺየም ክሎራይድ በሚባል ጨው ውስጥ ይገኛል ማለት ነው። they are never found in free elemental form in nature. ለምንድን ነው ፍሪሊ የማይገኙት? because they are the most active element ናቸው። አክቲቭ ናቸው በጣም ለኬሚካል ሪአክሽን። ስለዚህ ፍሪሊ አናገኛቸውም ማለት ነው። so sodium is the 6th most abundant element and the 4th most abundant metal in the earth crust. እንግዲህ ሶዲየም ማለት ከኤሌመንቶች በስድስተኛ ደረጃ ላይ በመሬት ላይ በመገኘት በስድስተኛ ደረጃ ላይ በብረት ደረጃ ከሆነ ደግሞ አራተኛ ደረጃን ይይዛል። በብረትነት ደረጃ አራተኛ ደረጃን ይዟል። በኤሌመንትነት ደረጃ ስድስተኛ ደረጃን ይዞ በምድራችን ላይ ይገኛል ማለት ነው። እንግዲህ ሶዲየም ያ ማለት ነው በብዙ መጠን ይገኛል እንደማለት ነው። እንግዲህ ስድስተኛ እና አራተኛ ደረጃን ተያዘ። ኢምፖርታንት ኦሮችን ስናይ ኦሮች ማለት መገኛ ሚነራሉ እንደማለት ነው ባጭሩ። ኦር are naturally occurring rock that contain metals or metal compounds in a sufficient amount ማለት ነው። ኦር ማለት ኦኬ ኦር ምን ማለት ነው? ሮክ ነገር ነው። እንደ አለት አይነት ሆኖ ምኖችን የያዘ ሜታልና ሜታል ኮምፓውንዶችን በተገቢው መጠን የያዘ which is called ores እንለዋለን። ስለዚህ sodium is an important element in our diet in the form of sodium chloride or which is common salt ምንለው ማለት ነው። the principal ore of sodium is halite ይባላል። halite ማለት sodium chloride ማለት ነው። or table salt እንለዋለን። ኦኬ either table salt or halite አልነው ምንድነው ስሙ? sodium chloride ነው። it is also occur in ores such as ሶዳሽ ላይ ይገኛል። ሶዳሽ ማለት ደግሞ ማለት ነው ሶዲየም ካርቦኔት ማለት ነው። and ሌላው ደግሞ ቺሊ ሳልት ፔተር የሚባል ኦር ውስጥ ይገኛል። ይሄ ደግሞ ምን ማለት ነው? ሶዲየም ናይትራይት ማለት ነው። እና በመጨረሻ ቦራክስ ላይ ይገኛል። ቦራክስ ሶዲየም ባራይት ሃይድሮክሳይድ ምናምን ነገር ነው። ኦኬ ሶ እጅግ በጣም ረጅም ኮምፓውንድ ነው። እንደምታዩት Na2B4 O7 10H2O ምናምን ይለናል ማለት ነው። ኦኬ በእርግጥ ይሄ ላይ ክላስ አለ በሰፊው ስሙ ሳይቀር። እዚህ ላይ ግን ቦራክስ እንደሚባል ቦራክስ ተብሎ ነው የሚነበበው። ኤንድ ሌላኛ ደግሞ ፖታሺየም የሚገኝበትን ኦር ስናይ ሳይሊቬት የሚባል ወይም ፖታሺየም ክሎራይድ ውስጥ ይገኛል። ይሄ ዘ ቺፍ ሶርስ ኦፍ ፖታሺየም በዋናነት ፖታሺየም የሚገኘው ከክሎራይድ ኮምፓውንድ ጋር ተገናኝቶ ነው የሚገኘው ማለት ነው። it is not found abundantly like ሄሌት ወይም ሶዲየም ክሎራይድ ልክ እንደ ሶዲየም ክሎራይድ በብዙ መጠን አይገኝም። እንግዲህ ፖታሲየም other ores of potassium are nitrite and carbonate በናይትራይት ፎርምም በካርቦኔት ፎርምም ይገኛል። ለምሳሌ ሶዲየም እንደምታዩት ሶዳሽ በካርቦኔት ፎርም የተገኘ ነው። በናይትራይት ፎርም ደግሞ እንደምታዩት ቺሊ ሳልት ፔተር ላይ ይገኛል። ልክ እንደዛ ሁላ ፖታሲየምም በምን ፎርም ይገኛል ማለት ነው? በናይትራይት እና በካርቦኔት ፎርም መገኘት ይችላል ማለት ነው። ጠቀሜታውን ስናይ since sodium and potassium are extremely reactive, they rapidly tarnish when exposed to air. that means ምን ማለት ነው? እንግዲህ ሶዲየም እና ፖታሺየም በጣም አክቲቭ ኤሌመንቶች ስለሆኑ ለአየር ቢጋለጡ ራሱ በቀላሉ ሪአክት ማድረግ ይችላሉ ማለት ነው። because they are very active. because they react with moisture and oxygen and atmosphere ይለናል። both sodium and potassium are stored in a bottle
covered with liquid hydrocarbon such as kerosene and toluene እንግዲህ ከነዚህ ከኬሮሲን እና ከቶሉን ጋር ሪአክሽን አይፈጥርም እነሱን ለማስቀመጥ ስንፈልግ እንግዲህ በላይ ያንን አልብሰን ነው እንግዲህ ኬሮሲን ከላይ አድርገን ነው በፕላስቲክ የምናስቀምጠው ማለት ነው because አየር በቀላሉ ካገኘ ከአየር ጋር ምን ይሆናል ማለት ነው ሪአክሽን ይፈጥራል በቀላሉ ማለት ነው ሶ ለአየር ኤክስፖዝ ታደርግ ነው በቀላሉ ሪአክሽን ስለሚፈጥር ምን እናለብሰዋለን ሃይድሮካርቦኖችን ላይክ ኬሮሲን እና ቶሉን የተባሉ ሊኩዊድ ኮምፓውንዶችን ከላይ እንደ ከቨር ተጠቅመን እናስቀምጣለን ማለት ነው due to this and other reason these metals are not commonly used in their metallic form ስለዚህ እንደ ሌሎች ሜታሎች ልክ እንደ አይረን እንደ ኮፐር እንደ አልሙኒየም ሲልቨር ምናምን ቀጥታ መጠቀም አንችልም ማለት ነው ሶዲየም እና ፖታሺየምን because they are very active in a chemical reaction ማለት ነው sodium is mainly used in manufacturing of soda peroxide sodium peroxide ለማምረት እንጠቀምበታለን which in turn is used in bleaching purpose እንጠቀምበታለን ማለት ነው a more known use of sodium is in a street light እንግዲህ በከተማ ላይ ያሉ መብራቶችን ስንመለከት የሶዲየም ውጤቶች ናቸው The orange yellowish light which can be seen on most highway in a city are made of sodium እንግዲህ እንደዛ አይነት ከለር ታያችሁ ከተማ ላይ orange yellowish ማለት ወደ ቢጫማነት የወሰደው ከለር ያለው መብራት ካያችሁ ያ የተሰራ ከየት ነው ማለት ነው ከሶዲየም ነው የተሰራ ማለት ነው ሶዲየም ሳይናይድ የሚባለው ደግሞ ሶዲየም ሳይናይድ and sodium amide are used in the extraction of gold and silver ኦኬ ጎልድ እና ሲልቨርን ኤክስትራክት ለማድረግ ከምንጠቀማቸው ኮምፓውንዶች መካከል እንግዲህ የሶዲየም ውጤቶች ላይክ ሶዲየም ሳይናይድ እና ሶዲየም አማይድ ካተቱበታል ማለት ነው because of its low melting point and high heat conductivity sodium potassium alloy is used to cool the fuel in a nuclear reaction በኒኩሊየር ሪአክሽን ጊዜም ዝቅተኛ የሆነ ሜልቲንግ እና ቦይሊንግ ፖይንት ስላላቸው እነዚህ ሶዲየም እና ፖታሺየም አሎዮች ለምን ያገለግላሉ ኒኩሊየር ሪአክሽን ላይ እንደ ኩሊንግ ፐርፐስ ያገለግላሉ ማለት ነው another compound of potassium is potassium bisulfate እንለዋለን is used in preserving food except meat wine and beer እንግዲህ ፉድን ወይንን ቢርን ለማቀዝቀዝ ምን ፕሪዘርቭ ለማድረግ ወይም ለመጠበቅ እንጠቀምበታለን ግን ሜታልን ማን ነው ሚትን ወይም ስጋን እንደዛ መጠቀም አንችልም ግን ለፉድ ፕሪዘርቬሽን እንጠቀምበታለን ይሄን ኮምፓውንድ ማለት ነው እንግዲህ ጠቀሜታውን ስናይ it can also be used to bleach textile and straw and canton leather እንግዲህ በሌዘር ፕሮዳክሽን ወይም ቴክስታይል ጨርቃ ጨርቅ ምርት ውስጥም እንጠቀምበታለን ማለት ነው ፖታሺየም ባይሳልፌት ሶ እነዚህ ጥቂት ጥቅሞች ናቸው potassium although the compound of potassium are used in a number of ways the metal itself is not widely used ለምንድነው widely ማንጠቀመው ሜታሉ በጣም አክቲቭ ስለሆነ ብቻውን መጠቀም አንችልም okay almost all of the pure metal produced is used to prepare potassium peroxide which in turn is used by submarine and spacecrafts እነዚህ እንግዲህ ፖታሺየም ፐሮክሳይድ የሚባለው ለምን እንጠቀመዋለን ሰብማሪን ወይም በባህር በመርከብ ምናምን ነገር ላይ እና በስፔስ ኤርክራፍት ላይ እንጠቀመዋለን ማለት ነው ኮምፓውንድ this supply oxygen and inhabitants of submarine and spacecraft ያ ማለት ምንድነው ከፖታሺየም ፐሮክሳይድ ኦክሲጅንን እያጣራን ልክ እንደ ምንድነው ኦክሲጅን ሶርስ ወይም ሰፕላይ አድርገን እንጠቀማለን ማለት ነው በሰብማሪን እና በኤርክራፍት ውስጥ ማለት ነው so the next elements are the magnesium and calcium እንግዲህ ፖታሺየም እና ሶዲየምን በሚገባ ይተናል ማለት ነው እንዴት እንደሚገኙ በመም ኮምፓውንድ ውስጥ እንደሚገኙ ባህሪያቸውን ጥቅማቸውን አይተናል አሁን ደግሞ ማግኒዚየም እና ካልሲየምን እናያለን ማለት ነው ኦክራንሱን ስናይ የመጀመሪያው the element magnesium and calcium are member of group 2a element ናቸው ግሩፕ 2 ውስጥ ነው የሚገኙት አሁን ፖታሺየም እና ካልሲየም ግሩፕ 1 ላይ ነው የሚገኙት ወደ ግሩፕ 2 ስንሄድ ደግሞ ማግኒዚየም እና ካልሲየም እናገኛለን which are commonly refers to as the alkaline earth metal እንላቸዋለን ቀደሞች ማን ነበሩ አልካሊ ሜታል አሁኖች ደግሞ alkaline earth metal ይባላሉ they are metal element metallic element ናቸው
Metals of group 2A are reactive and do not occur in free element in nature like that of the alkali element. ልክ እንደ አልካሊ ኤሌመንቶች ወይም እንደ ግሩፕ 1 ኤሌመንቶች ሁሉ ግሩፕ 2 ኤሌመንቶች ወይም አልካሊ እርዝ ሜታል የሚባሉትን ፍሪሊ አይገኙም። ለምንድነው ፍሪሊ የማይገኙት ከተባለ they are active. okay አክቲቭ ናቸው። በዛ ምክንያት ኬሚካል ሪአክሽን ፈጽመው ወይም ኬሚካል ሪአክሽን ስለሚያደርጉ በኮምፓውንድ ፎርም ነው የሚገኙት ማለት ነው። ሶ ኢምፖርታንት ኦር የሚባሉት ማለት ማግኒዥየም እና ካልሲየም መገኛ እንደ ኦርነት የሚያገለግሉት እነማን ናቸው? ማግኒዥየም does not occur in nature as free element. Important ore or natural source of magnesium are the minerals such as magnesite, dolomite and carnallite የሚባሉ ሚነራል ወይም ምናሉ ኦሮች አሉ ማለት ነው። ኦር እንግዲህ ሮክ ወይም የሆነ ኮምፓውንድ ነው ምን የሚገኝበት የምንፈልገው ኤሌመንት የሚገኝበት። ለምሳሌ ማግኒዥየም የሚገኝበት ከተባለ ኦር ነው ወይም ናቹራል ሶልስ ማለት ነው ባጭሩ። ስለዚህ እነዚህ ሶስት ኦሮች ላይ ይገኛል። Magnesium chloride is found in seawater, barren and saltwater. okay ሳልት ዎል ላይ ይገኛል፣ ሲዋተር ላይ ይገኛል፣ ባሬል ላይ ይገኛል ማለት ነው ማግኒዥየም ክሎራይድ የተባለ ሳልት። okay so in the terrestrial crust magnesium is found as magnesite ወይም ማግኒዥየም ካርቦኔት ማለት ነው። and dolomite ደግሞ ማንና ማንን ያዘ ነው? በሁለቱንም አጣምሮ ያዘ። ያ ማለት ካልሲየም ካርቦኔት እና ማግኒዥየም ካርቦኔት በአንድ ላይ ሚክስ ሆነው ምን ይሰጣሉ? ዶሎማይት የተባለ ኮምፓውንድ ይሰጣሉ ማለት ነው። and many common silates የሚባሉት አሉ ደግሞ ሲሊኬትስ ወይም ከሲሊካን ጋር ሪአክሽን አድርገው የሚገኙ ኮምፓውንዶችም አሉ ማለት ነው። so mineral water often contains salt of magnesium. ሚነራል ዋተር የምንለውን ብዙ ጊዜ የምንጭ ውሃ የምንለው አይነት እዛ ላይ ምን አለ? ማግኒዥየም አለ። ማግኒዥየም በሳልት ፎርም ማለት ነው። ብቻውን አይገኝም because ኬሚካሊ አክቲቭ ስለሆነ ብቻውን ማግኘት ከባድ ነው ማለት ነው። almost all natural water including sea water contain either of or both calcium carbonate and calcium sulfate ይይዛል ማለት ነው። many organisms concentrate calcium compounds in their shell or skeleton. For example, calcium carbonate is formed in the shell of oyster and in the skeleton of coral. okay a stone-like structure ነው coral የሚባለው stone-like structure formed from the bone or very small sea animal. okay እዛ ከቨሩ ላይ ልክ ለምሳሌ እኛ ምን የምንለው አይነት ነው? ኤሊ እንደምንለው አሁን ኤሊ ከቨር የተሰራው የሆነ በጣም ጠጣር ከሆነ ድንጋያማ ነገር ነው። ልክ ካሮል የሚባለው ስቶን ላይክ ስትራክቸር ነው። ያን ስትራክቸር ቢውልድ ለማድረግ ይጠቅመናል እንግዲህ ካልሲየም እና ማግኒዥየም። ኦኬ in addition to that እንግዲህ ማግኒዥየም እና ካልሲየም ለምን ይጠቅመናል? እኛ ሰውነታችን ውስጥ ለቦን ኤንድ ቲዝ ስትሬንግዝ ይጠቅመናል። ለጥርስና ለአጥንት ጥንካሬም እንጠቀምበታለን። አሁን ካልሲየም ኮንተንት ያላቸው እና ማግኒዥየም ኮንተንት ያላቸውን ምግቦች ብንመገብ ጠቀሜታው ምንድነው? ለቦን እና ቲዝ ስትሬንግዝ ይጠቅመናል ማለት ነው። ኤኒሃው ወደዚህ ስንመጣ ካልሲየም is present in the earth crust in the form of carbonate, sulfate, fluoride, silicate and borate በሚባሉ ኮምፓውንዶች ይገኛል ማለት ነው። the calcium carbonate occurs in marble ወይም እምነበረድ የምንለው ማለት ነው። በተለምዶ ይሄን ካልሲየም ካርቦኔት የምንለው ማለት ነው። ቾክ አለ ለምሳሌ ላይምስቶን ኦር ካልሳይት የሚባልም ሌላ ኦር አለን ማለት ነው። ካልሲየም ሳልፋይት ኦከር ኢን አንሃይድሬት ኤንድ ጂፕሰም። አሁን ስለ ጂፕሰም ብዙዎቻችን እናውቃለን። ካልሲየም ፍሎራይድ ኢን ፍሎሮስፔር ኦር ፍሎራይት ወይም እንደምታዩት ካልሲየም ፍሎሬት ማለት ነው። ኤንድ ካልሲየም ሳልፌት ካልሲየም ፎስፌት ይሄን ይመስላል። ኦከር ኢን አስፓልት አስፓታይት ትንሽ እነዚህ እንትኖቹ ኦሮቹ ለማንበብ ትንሽ ወሰብሰብ ያሉ ናቸውና አስፓታይት ለማለት ነው። አፓታይት ካልሲየም also occur in numerous silicate and አልሙኖ ሲሊኬት ተባለ ኮምፓውንድ ላይ እንግዲህ ይገኛል ማለት ነው ካልሲየም። እነዚህ ምንድናቸው? እንግዲህ እስካሁን የተጠቀስናቸው መገኛ ኦሮች ናቸው። መገኛ ኦሮች ማለት ካልሲየም እና ማግኒዥየም የሚገኙባቸው
ሮክ ሊሆን ይችላል ወይም ኤኒ ኮምፓውንድ ማለት ነው ኦር ማለት እንግዲህ በእነዚህ ይገኛል ማለት ነው። ጠቀሜታውን ስናይ ማግኒዥየም is used in producing several lights alloys with metals such as aluminum እንግዲህ የሆነ ብርሃን ለመፍጠር ነው የምንጠቀምበት ማግኒዥየም ምናልባት ላቦራቶሪ ውስጥ የማየት እድሉ ተገጠማችሁ ትንሽዬ እሳት ከነካው በጣም የሚፈልቅ ልክ ጋራጅ ቤት ሲበይዱ የሚፈልቀው አይነት እንደ ኤሌክትሮድ ማለት ነው የዛን ያክል ብርሃን ይሰጣል። ኦኬ ማግኒዥየም is also used in a power form in flares or firework ላይ firework ምናልባት አሁን ምላችሁ ላይ ኤሌክትሮድ ላይም አብሮ እንደ ለኤሌክትሮድ መስሪያነት ሊያገለግል ይችላል ማለት ነው። Also most cameras now use electric flash. Magnesium metal is often contained in the camera that use flash bulb እንግዲህ ካሜራ ላይ ፍላሽ አለን ካሜራ ስናነሳ ብልቅ ሚል ላይት አለ ያ ላይትም የተሰራው በአሁኑ ሰዓት እየተሰራ ያለው ከማግኒዥየም ሜታል because ከፍተኛ የሆነ ብርሃን የመርጨት probability ያለው ማለት ነው ወይም ability ያለው ማለት ነው magnesium metal. A thin strip of magnesium metal is found in the bulb. አምፖል ብርሃን ይሰጣል እዛ ላይም ትንሽዬ ፓርት አለችው ማለት ነው ማግኒዥየም ኦኬ when the flash is ignited the magnesium strip catches a fire it burns with a very bright white light the light from the bulb illuminate scenes for the photograph እንግዲህ ምን እንደሚለን አጠቃላይ የማግኒዥየም ጠቀሜታን እዚህ ላይ ዘርዘር አድርጎ ሲያሳይ ብርሃንን ከመስጠት ጋር ያ ማለት አምፖል ላይ ትንሽዬ ፓርት አለች ከማግኒዥየም የተሰራች ይለናል ካሜራ ፎቶግራፍ ስናነሳ ላይት የሚሰጠንም የማግኒዥየሙ ክፍል ነው ያ ማለት ማግኒዥየሙ ከፍተኛ ብርሃን የመስጠት አቅም ስላለው ከዛ የተሰራ ስለሆነ ነው ያን ያህል ብርሃን የሚሰጠን ይላል ኦልሞስት የማግኒዥየም ጠቀሜታ ከብርሃን ጋር የተገናኘ እንደሆነ ነው የሚነግረን ማለት ነው because of its low density alloys of magnesium is extensively used in aeroplane industry እንግዲህ ዴንሲቲውን ስናይ የማግኒዥየም እጅግ በጣም ቀላል ነው ልክ እንደ አልሙኒየም አውሮፕላን ደግሞ የሚፈለገው ከቀላል ሜታል እንዲሰራ ነው because በሰማይ ላይ የሚበር ነገር ስለሆነ ዴንሲቲው ዝቅተኛ እንዲሆን ነው የሚፈለገው ሶ የአልሙኒየም አሎይ ለአውሮፕላን መስሪያነት ያገለግላል most of the time አውሮፕላን የሚሰራው ከአልሙኒየም ነው አልሙኒየም በጣም ቀላል የሚባል ሜታል ስለሆነ ስለዚህ ከአልሙኒየም ጋርም አሎይስ ሰርቶ ለኤርክራፍት ወይም ኤርስፔስ ኢንዱስትሪ ውስጥ እንጠቀምበታለን ይለናል በቀጣይ ያለው የካልሲየም ነው calcium has a limited use of pure metal it used in the manufacturing of other metals like thorium chromium uranium እነዚህን ለማምረት እንጠቀምበታለን ካልሲየም ሜታልን ደግሞ and in the production of alloy ለመስራትም ወይም ቅይጥ ሜታሎችን ለመስራት እንጠቀምበታለን ማለት ነው so calcium has a large uses in the form of compounds such as calcium oxide calcium hydroxide calcium carbonate gypsum okay እነዚህን ለመስራት እንጠቀምበታለን ማለት ነው ኔክስት አልሙኒየም ነው ቀጥለን የምናየው እንግዲህ አልሙኒየም ነው አሁን ማንን ነው ስናይ የቆየን ካልሲየም እና ማግኒዥየምን ጥቅማቸውን ባህሪያቸውን የት እንደሚገኙ ለምን እንደሚያገለግሉ አይተናል አሁን ደግሞ አልሙኒየምን እናያለን ማለት ነው አልሙኒየም ኦክራንሱ የመጀመሪያው ቶፒክ ነው በአልሙኒየም ውስጥ ኦክራንሱ የት ነው የሚገኘው the most important metal of group 3 እስካሁን እንግዲህ ግሩፕ 1 አየን ግሩፕ 2 አየን አሁን ግሩፕ 3 ደርሰናል so aluminum group 3 ውስጥ ካሉ most important metal like metals of group 1 and group 2 aluminum is not found free in nature rather it exists in compound forms because it is a reactive metal aluminum is the first most abundant metal and the third most abundant element in the earth's crust እዩት በሜታልነት ደረጃ ወይም በብረትነት ደረጃ የመጀመሪያው በመገኘት ማን ነው አልሙኒየም ነው በኤሌመንትነት ደረጃ ማለት ነን ሜታሊክን ጨምሮ ማለት ነው ሶስተኛ ደረጃን ይዞ ይገኛል ማለት ነው እንግዲህ ያ ማለት the third most abundant element and the first most abundant metal ማለት ነው እንግዲህ አልሙኒየም ኦኬ በዚህ ምክንያት ለምን እንጠቀመዋለን መሰላችሁ
ለምሳሌ ለኤሌክትሪክ ዝርጋታ የምንጠቀመው ይሄ ከቨር የሌለው መብራት የምንስብበት ወፋፍራሙ ገመድ ወይም ባለ ሶስት ገመድ የምናየው በተለይ ከከተማ ውጭ ላይ ያለ ረጅም ገመድ እሱ ከአልሙኒየም ነው የተሰራው። ስለዚህ ለምንድነው ያን ያህል ርዝመት ያለው ገመድ የምንጠቀም ከተባለ አልሙኒየሙ አበንዳንት ወይም መገኘው በጣም በብዙ ሁኔታ ወይም በብዙ መጠን ስለሚገኝ ነው ማለት ነው። ወይም ርካሽ ስለሆነ ማለት እንችላለን። So important ore of aluminum ስናይ aluminum is abundantly distributed in nature in the form of aluminous silicate የሚባል ሚነራሎች ላይ ይገኛል። However, the metal is not extracted from those sources at present. Some of the chief ore of aluminum are mica የሚባል ሚነራል ኦር አለ ወይም ምን እንለዋለን ፈልስፓር የሚባል ነው። ሚካ ወይም ፈልስፓር ካኦሌን ወይም ምን ይባላል ቻይና ክላይ የሚባል ነው። ክሮንደም የሚባል አለ። ክሮንደም ማለት ነው አልሙኒየም ኦክሳይድ ማለት ነው። ክራይሎይት የሚባልም አለ። ቦክሳይት is the principal ore used for the extraction of aluminum። ይሄ ቦክሳይት የሚባል ነው በዋናነት። አልሙኒየም ኦክሳይድ ከዋተር ጋር እንደምታዩት ነው። ይሄን ቦክሳይት የምንለው ይሄን ኮምፓውንድ ነው። ይሄ አልሙኒየም መገኛ በከፍተኛ ሁኔታ ጥቅም ላይ የሚውል ያ ማለት the principal ore የምንለው ማለት ነው። ቦክሳይት እንግዲህ ብዙ ጊዜ አልሙኒየምን ኤክስትራክት የምናደርገው ከዚህ ኮምፓውንድ ነው ማለት ነው። ጠቀሜታውን ስናይ እንደነገርኳችሁ ይወዝል ላይ ለኤሌክትሪክ ዝርጋታ ይሄ የምታዩት ገመድ ከአልሙኒየም ነው የተሰራው። Aluminum is constituted of several alloys. They combine a high tensile strength with lightness or low density and have been much used in the aircraft construction. እንግዲህ ቀደም ላይ ተናግሬዋለሁ። አልሙኒየም ሎ ዴንሲቲ ስላለው ለኤርክራፍት ኢንዱስትሪ ውስጥ ወይም ለፕሌኖች ለጀቶች ግንባታነት በከፍተኛ ሁኔታ ይውላል ብዬ ተናግሬያለሁ ቀደም ላይ። It is availability, low density, good looking appearance, good conductivity of it, and resistance to attack by cooking stuff. Okay, made it widely applicable in making household cooking utensils such as pots, kettle, and pan. እንግዲህ እነዚህን ባህሪዎች ይዩት። አንደኛ ዝቅተኛ የሆነ ዴንሲቲ ወይም ፍክታን ያለው አቬይላቢሊቲውን በኃይለኛው ነው የሚገኘው በብዛት ነው የሚገኘው እንግዲህ አልሙኒየም ምክንያቱም the first most abundant metal ነው in the earth crust በመሬት ላይ በመገኘት የመጀመሪያው ሜታል ማን ነው አልሙኒየም ነው። አፒራንሱን ስናየው በጣም ያምራል። ኮንዳክቲቪቲውን ስናይም ሃይ ነው። ለሮስቲንግ ወይም ለዝገት አይጋለጥም። ስለዚህ እነዚህ ባህሪዎቹ በከፍተኛ ሁኔታ እንድንጠቀም ያስችላል። ያ ማለት ለመብራት ዝርጋታ እንጠቀምበታለን። ቤት የተለያዩ ቁሳቁሶችን ለመስራት መብሰያ ቁሳቁሶችን ለምሳሌ እንደ ብረት ድስት ሊሆን ይችላል፣ ማንቆርቆሪያ ሊሆን ይችላል። ኦኬ ሶ እነዚህ ለመስራት ይጠቅመናል እንግዲህ አልሙኒየም። ሌላው አልሙኒየም is resistance to corrosion የነገርኳችሁ ነው። ለኮሮዥን መከላከያነት ይውላል ማለት አይዝግም። The resistance corrosion is due to the current oxide film formed on the metal surface. ለምንድን ነው ብረቱ እንዳይዝግ የሚያደርገው? ወደው ብረቱ ላይ ከቨሩ አልሙኒየም ኦክሳይድ ፎርም ይሰራል። ያ ኦክሳይድ ደግሞ ምን ያደርገዋል? ኮሮዥን እንዳይከሰት ይከለክላል ማለት ነው። This is one of the reasons why aluminum is used to making door and window frames and aluminum roofing as well. ኦኬ በዚህ ምክንያት ወይም ለዝገት ባለመጋለጡ ለምን እንጠቀመዋለን? ለመስኮትና ለበር እንደ ፍሬምነት ወይም ለኮርኔስ ማጌጫ እንጠቀምበታለን ማለት ነው አልሙኒየምን። The low density of aluminum is very favorable in making high tension line electric cable ልክ አሁን እዚህ ላይ ያልኳችሁ ማለት ነው። ሎ ዴንሲቲ መኖሩ አቬይላቢሊቲው እና ኮሮዥን ሬዚስት ማድረግ መቻሉ ምን አድርጎታል ማለት ነው ለኤሌክትሪክ ኬብልነት እንድንጠቀመው ያደርገናል ማለት ነው። እንግዲህ aluminum is used in the extraction of chromium, magnesium and vanadium from the ore ከእነዚህን ኤሌመንቶችም ኤክስትራክት ለማድረግ እንጠቀምበታለን ይለናል አልሙኒየምን። እንግዲህ አልሙኒየም ይሄን ይመስላል። ቀጣይ ያለው ደግሞ አይረን ነው። የአይረን ኦከራንስ ስናይ the stone
bronze and iron age are እንግዲህ ሶስት ኤጆች አሉ እንደምታዩት እዚህ ላይ stone age, bronze age እና iron age የሚባል are historical period named after the most common material that was used for making tools during each time. መጀመሪያ እንግዲህ የድንጋይ ዘመን ነበር። ከድንጋይ በኋላ ብሮንዝ ተጠና፣ የብሮንዝ ዘመን መጣ። ከዛ የአይረን ዘመን መጣ። ከዛ ጊዜ ጀምሮ በአይረን በጣም ብዙ ነገሮችን እየሰራን ቆይተናል። ብዙ ቱሎችን ማለት ነው። The Bronze Age comes before an Iron Age because copper and tin, the elements that melt together to form bronze, were both widely available and easily accessible metal. እንግዲህ ከአይረን በፊት ማን የተገኘ ብሮንዝ ነው። ብሮንዝ ደግሞ የኮፐር እና የቲን አሎይ ወይም ቅይጥ ነው። ስለዚህ የዛ ዘመን ነበረ። ከዛ ዘመን በኋላ ደግሞ አይረን መገኘት ጀመረ ማለት ነው። ብሮንዝን ለምንድን ነው መጠቀም ያስፈለገ? ብሮንዝ is stronger than copper and tin አለው። አሁን ብሮንዝ ማለት የኮፐር እና የቲን ቅልቅል ነው። ቅልቅላቸው ከኢንዲቪዥዋል ስትሬንግዛቸው የተሻለ ስለሆነ ብሮንዝን ይጠቀሙ ነበር ማለት ነው በብሮንዝ ዘመን። Iron is the second most abundant element on the earth's crust. I mean the most abundant metal, not element, and the fourth most abundant element in the earth's crust. እንግዲህ the first most abundant element ማን ነው ሜታል ማን ነው ብለናል? አልሙኒየም ነው። second most abundant ደግሞ ማን ሆነ? አይረን ሆነ ማለት ነው። ስለዚህ የመጀመሪያ ደረጃ የሚይዘው አልሙኒየም ነው። ሁለተኛ ደረጃ የሚይዝ ደግሞ ማን ነው? አይረን ነው ማለት ነው። በኤሌመንትነት ደረጃ ደግሞ አራተኛ ደረጃ ላይ ይገኛል ማለት ነው። ኢትስ ትራንዚሽን ሜታል አሁን ከወዴት እየሄድን ነው? ከሌፍት ወደ ራይት እየሄድን ነው። በፔሪዮዲክ ቴብላችን ከግሩፕ 1 አየን፣ ግሩፕ 2 አየን፣ ግሩፕ 3 አየን፣ ትራንዚሽን ሜታል ውስጥ ገብተናል። አሁን አይረን ትራንዚሽን ሜታል ውስጥ እናያለን። አይረን is seldom found as a free metal እንደ ልክ ከአልሙኒየም እና ወይም ከማግኒዚየም ከካልሲየም እንዲሁም ከፖታሺየም እና ሶዲየም በተቃራኒ አይረን ፍሪሊ መገኘት ይችላል። ያ ማለት ለምንድነው ፍሪሊ የተገኘው? ልክ እንደ አልሙኒየም እንደ ፖታሺየም፣ እንደ ሶዲየም፣ እንደ ማግኒዚየም እና ካልሲየም ያን ያክል አክቲቭ አይደለም ለኬሚካል ሪአክሽን። ስለዚህ ፍሪሊ መገኘት ይችላል ማለት ነው ይሄ ሜታል። እንዲሁም ዳይሬክትሊ እንጠቀመዋለን ማለት ነው። ሚነራል ኦሮችን ስናይ ወይ ኢምፖርታንት ኦሮችን ስናይ የአይረን the main ore of iron are ሄሜታይት የሚባል አለ። ሄሜታይት ማለት አይረን ኦክሳይድ ነው። ማግኔታይት ይባላል። ማግኔታይትም አይረን ኦክሳይድ ነው። የሚለየው ምንድነው? ነምበር ኦፍ አይረን እና የኦክሲጅን ነምበሩ ነው የሚለያይ ማለት ነው። ስለዚህ ሄሜታይት፣ ማግኔታይት and አይረን ፓይራይት የሚባላል። አይረን ፓይራይት and ማን የሚባላል ለመጨረሻ ላይ ሲደራይት የሚባልም አለ። ያ ማለት አይረን ካርቦኔት ማለት ነው ባጭሩ። hematite and magnetite are the principal ore for which iron is extracted. አይረን ኤክስትራክት ለማድረግ ፕሪንሲፓል ኦር የሚባለው ማን ነው? እነዚህ ሁለቱ ናቸው፣ ሄሜታይት እና ማግኔታይት። ልክ ቦክሳይትን ለአልሙኒየም እንደ ፕሪንሲፓል ኦር ብለን እንዳየነው ማለት ነው። ጠቀሜታውን ስናይ the impure form of iron known as pig iron ይባላል። impure ማለት ያልተጣራው ልክ ከመሬት ላይ እንደተገኘ ያለው ማለት ነው። contain impurity ምን ይዟል? ሲሊካን ይዟል፣ ማንጋኒዛን ይዟል፣ ፎስፈረስን፣ ካርበን፣ ሰልፈር እነዚህ ኤሌመንቶች አብረውታሉ እንግዲህ ኢምፒዩሪቲው ላይ ወይም ፒግ አይረን ላይ ማለት ነው። the high carbon content in pig iron is particularly undesirable since it makes the metal extremely brittle. አሁን አይረንን እንግዲህ ተሰባሪነቱን ወይም መተጣጠፉን የምንለካው በካርበን ኮንተንቱ ነው። የካርበን ኮንተንቱ ከፍተኛ በሆነ ቁጥር ምን ይሆናል? ብሪትል ይላል፣ በቀላሉ መሰበር ይችላል። ካርበን ኮንተንቱን እየቀነስ ነው በመጣን ቁጥር ግን ምን ይላል? ስትሬንግዙ ይጨምራል ማለት ብሪትልነሱ ይቀንሳል ማለት ነው። ኦኬ ለምሳሌ በአይረን እና በስቲል መካከል ያለውን ልዩነት ማየት እንችላለን። ስቲል እና አይረን ልዩነቱ የካርበን ኮንተንት ነው
እንጂ አንድ አይነት ናቸው። ሁለቱም የሚገኙ በፒግ አይረን ወይም ሮስት አይረን የሚባልም አለ። ኦኬ ስለዚህ the conversion of pig iron into a more useful form is essential and this form of iron is known as steel እንለዋለን። steel ማለት low amount of carbon ያለው ማለት ነው። እንግዲህ ከአይረን ወደ ስቲል መጀመሪያ ፒግ አይረን ነበር፣ ስናጣራው አይረን ከአይረን ወደ የት እንቀይረዋለን? ወደ ስቲል። ስቲል ደግሞ ማለት ምን ማለት መሰላችሁ? ልክ ማንኪያ፣ ጭልፋ፣ ሹካ የምንሰራበት አይነት ብረት ማለት ነው። ወይም የመፍቻ የቡለን መፍቻ የለም፣ እሱ የምንጠቀመው ከምን እንደሚሰራው ከስቲል ነው የሚሰራው ማለት ነው። So the mechanical property of steel is determined by its carbon content and other chemical composition. Steel is stronger and corrosion resistance than pure iron. አሁን አይረን እና ስቲልን ስናወዳደር እንግዲህ እንዲገባችሁ በምሳሌ ብናየው አይረን የምንለው ልክ በቀላሉ ለዝገት የሚጋለጥ አይነት ብረት የሆነ ብረት ማለት እንትን ምንድነው ውሃ ነገር ወይም እርጥበት ነገር ሲያርፍበት ቶሎ የሚዝግ እና ስቲል የምንለው ደግሞ ውሃ ይዞ ራሱ ምንም ነገር ሊፈጠር የማይችል ለምሳሌ አሁን ማንኪያን የሾርባ ማንኪያን ወሰዱ ወይም ጭልፋን ወሰዱ ውሃ ውስጥ ነክራችሁት ወይም ዘፍዝፋችሁት ለብዙ ጊዜ ብትቆዩ ምንም ነገር አይፈጠርም። ያ ማለት ኮሮዥን ሬዚስታንሱ ከፍተኛ ነው። ለምን? ካርበን ኮንተንቱ ዝቅተኛ ስለሆነ። ነገር ግን ፒውር አይረን ከሆነ በቀላሉ ትንሽ እርጥበት ሲያገኝ ምን ይሆናል? ረስት ይሆናል ወይም ይዝጋል ማለት ነው የሚለን እንግዲህ የቶፒክ አይረን አጠቃላይ ይህን ይመስላል። ኢምፖርታንት ኦሩ ጠቀሜታው አይተናል። አሁን ደግሞ ኮፐር ኤንድ ሲልቨር የሚሉ መዳብና ብር ማለት ነው ባጭሩ። እነዚህን ነገሮች እናያለን ማለት ነው። ኦክራንሳቸውን ስናይ ኮፐር ኤንድ ሲልቨር ካን ቢ ኦብቴንድ ፍሪሊ። ኦኬ ፍሪሊ ማለት ዊዛውት ኮምባይኒንግ ዊዝ አዘር ኤሌመንት ወይም ኮምፓውንድ ፎርም ሳያደርጉ ብቻቸውን ማለት ነው። ቦዝ ኮፐር ኤንድ ሲልቨር ሃቭ ቢን ናውን ሲንስ ኤንሸንት ታይም ዘ ኤርሊየስት ኮይን ዌር ሜድ ኦፍ ኮፐር ሲልቨር ኤንድ ጎልድ። እንግዲህ በድሮ ጊዜ ከረንሲያችንን ወይም የገንዘብ እንትናችንን ስናይ የሚሰራው ከብር ነው። ብር ኢቭን የኛ ሳንቲም የድሮ ሳንቲማችን የሚሰራው ከብር ነበር። ወይም ምን እንለዋለን? ጠገራ የምንለው ማለት ነው። በባህላዊ ጠገራ የሚባለው አሁን እጅግ በጣም ውድ ሆኗል። 1 ግራም ጠገራ ወይም 1 ግራም ብር ወደ 300 እና 400 የኢትዮጵያን ብር ነው የሚሸጠው 1 ግራም ማለት ነው። በጣም ውድ ሆኗል። ስለዚህ በድሮ ጊዜ ለከረንሲ ወይም ለገንዘብ መስሪያነት ወይም ኮይን መስሪያነት ሳንቲም መስሪያነት እንጠቀማቸዋለን ማለት ነው። ማን ኮፐርን፣ ሲልቨርን እንዲሁም ጎልድን ማለት ነው። These uses which continue today is based on the durability and corrosion resistance of the metal. እንግዲህ ለምንድነው እነዚህን ለገንዘብ መስሪያነት ተጠቀምነባቸው? ኮሮዥን ሬዚስት ስለሚያደርግ እና ረጅም ጊዜ መቆየት ስለሚችል ለገንዘብ መስሪያነት መጠቀም ችለናል። in addition to that ለምን እንጠቀምባቸዋለን ይለናል? ለጆለሪ ሜኪንግ ወይም ጌጣጌጥ ለመስራት እንጠቀምባቸዋለን ማለት ነው። ኢምፖርታንት ኦርን ስንመለከት ወይም መገኛውን ስንመለከት though copper and silver can be found as a native metal therefore as a metal in the ground compounds of copper are also many in number. ኦኬ ምንም እንኳን ኮፐር እንግዲህ ብቻውን መገኘት ቢችልም በኮምፓውንድ ፎርም በመሬት ውስጥ በጣም በብዙ ሁኔታ መገኘት ይችላል። በኮምፓውንድ ፎርም ማለት ነው ይገኛል። ብቻውን ይገኛል፣ በኮምፓውንድ ፎርም ይገኛል ማለት ነው ግራውንድ ላይ። እዚህ ላይ ስዕሉ ላይ እንደምናየው እንግዲህ ምን አለን? ሲልቨር ኮይን አለ። ሲልቨር ኮይን አሁን እንደዚህ አይነት ኮይኖች እኛ ነበሩን በድሮ ጊዜ ሳንቲሞቻችን። አሁን ያለ ሳንቲም የሚባል ነገር እየጠፋ ነው በእርግጥ ግን ድሮ አሁን የምንጠቀመው ሳንቲም አይደለም ባይዘው። የድሮ ሳንቲም ስላችሁ በቀደሙ መንግስት የነበረ ብዙ ጊዜ በማግኔት አትራክት አይደረጉ ወይም ጠገራ የምንለው ብዙ ጊዜ ገጠር አካባቢ እየተቀበረ ምናምን ይገኛል። ኦኬ እነዛ ምን እንላቸዋለን? ሲልቨር ኮይን እንላቸዋለን እና ለኮይን መስሪያነት እንደሚያገለግል ነው። ይሄኛው ደግሞ ኮፐር ነው። ኮፐር ለኤሌክትሪክ ኬብል እንጠቀምበታለን። ኮፐርን እንደዛ አይነት ከለር ያለው ኬብል አይታችሁ ታውቃላችሁ ብዬ አስባለሁ። ለምሳሌ ሞተር ውስጥ ሮተሩ ላይ ስለ ሞተር ከዚህ ቀደም ስንተኛ ክፍል ነው? 8ኛ ክፍል ፊዚክስ ላይ አይተናል። እዛ ላይ ለመጠቅለያነት የምንጠቀምበት ወይም ምን ለመስራት ነው? ማግኔት
ኤሌክትሮማግኔትን ለመስራት የምንጠቀመው አይነት ብረት ነው። ይሄ እንግዲህ እንደምታዩት ኮፐር ወይም ለኤሌክትሪክ ኬብል እንጠቀመዋለን። ሽፍን ሆኖ ማለት ነው። ተሸፍኖ ውስጥ ላይ ስንገልጠው የምናገኘው ቀጫጭን ሽቦዎች ዳታር ኮፐር ናቸው እነዛ ማለት ነው። ስለዚህ እዚህ የሚያሳየን ኮፐር ለዋየርነት ወይም ለኤሌክትሪክ ኬብል እንደምንጠቀመው ነው የሚጠቁመን ማለት ነው። ሶ ፕሪንሲፓል ኦር ኦፍ ኮፐርን ስናይ ምን አለን? ቻልኮፕራይት የሚባላል። ቻልኮፕራይት። ሌላ ደግሞ ቻልኮሳይት፣ ቻልኮሳይት፣ ኮቫላይን እንዲሁም ኮፐራይት፣ ማልቻይት። እነዚህ ምንድናቸው? ፕሪንሲፓል ኦሮች ናቸው። ያ ማለት ኮፐር በእነዚህ ኮምፓውንድ ፎርም ይገኛል። ምንም እንኳን ፌርሊ ቢገኝም ከነዚህም በከፍተኛ ሁኔታ ይገኛል ማለት ነው። there are also extensive deposits of native metals in a certain place. ሲልቨር ደግሞ የሚገኘው ሬር ነው። ያ ማለት በብዛት አይገኝም። ኮምፓውንድ ፎርም በምን መገኘት ይችላል ግን ይለናል እዚህ ላይ ሲልቨርስ ኢን አርጀንታይት የሚባል በአርጀንታይት ያ ማለት ሲልቨር ከሰልፈር ጋር ባለው ኮምፓውንድ ውስጥ ማግኘት እንችላለን ማለት ነው ሲልቨር። ኦኬ ሶ እዚህ ላይ ምንድነው የሚለን? ሲልቨር is rather rare element occurring as native silver ነው። እዚህ ላይ አንድ አገላብጭ የነገርኳችሁ ሲልቨር ምንድነው ልክ እንደ ኮፐር ፍሪሊ ያን ያክል ላይ ይገኝ ይችላል፣ ግን በኦር ፎርም ልክ ከማን ጋር አርጀንታይት በሚባል ኤሌመንት ውስጥ መገኘት ይችላል ማለት ነው። ግን ኔቲቭ ወይም ፍሪ ሆኖ በሎ አማውንት ነው የሚገኘው ነው የሚለን ማለት ነው። ስለዚህ ኢምፖርታንት ኦሮች ይህን ይመስላሉ ማለት ነው። ጠቀሜታውን ስናይ የሲልቨር እና የኮፐርን እዚህ ላይ ብዙ አልተገለጸም፣ ግን ጥቅማቸውን መግለጽ እንችላለን። ለኮይን መስሪያነት እንጠቀማለን ብለናል። እንዲሁም ለኤሌክትሪክ ኬብልነት። በነገራችሁ ላይ ኤሌክትሪክ በማስተላለፍ ወይም ኤሌክትሪክ ኮንዳክቲቪቲው ቁጥር 1 የሚባል ሲልቨር ነው። ነገር ግን ለምንድን ነው የማንጠቀመው? ኤክስቴንሲቭ ነው። it is too extensive ራዘር ማን እንጠቀማለን? ሞስት አበንዳንት የምንለውን ኤሌመንት አልሙኒየምን እንጠቀማለን ማለት ነው። አልፎ አልፎ ኮፐርን እንጠቀማለን፣ ግን በኤሌክትሪክ ኮንዳክቲቪቲ ቀዳሚ ማን ነው? ሲልቨር ነው። ሶ ጥቅሙን እንደዛ አድርገን መጥቀስ እንችላለን እዚህ ላይ ባይጠቅሰውም ማለት ነው። and the other is gold, platinum and tantalum የሚባሉ ኤሌመንቶች አሉ። እነዚህም አሁን ምን ላይ ነው የሚገኙት? እነዚህ ኤሌመንቶችም ትራንዚሽን ውስጥ ነው የሚገኙት። ትራንዚሽን አርዝ ሜታል የሚባሉት ማለት ነው። ኦከራንሳቸው ጎልድ ኤንድ ፕላቲኒየም። እነዚህ በጣም ውድ የሚባሉ ኤሌመንቶች ናቸው በነገራችሁ ላይ ጎልድ፣ ፕላቲኒየም ምናምን ታንታለም የሚባሉ ኤሌመንቶች ማለት ነው። ሃፒን ናው ሲንስ አኒሽንት ታይም although very little attention was given to platinum as it was neither prized nor used in the same way as gold. እንግዲህ በድሮ ጊዜ ነው የታወቁት፣ ግን ፕላቲኒየም ልክ የጎልድን ያክል ክብር አልተሰጠውም። ኦኬ በዛን ዘመን የጎልድን ያክል ክብር አልተሰጠውም። ጎልድ ለምንድን ነው ውድ የሆነው ከተባለ ከጎልድ በላይ የሚያብረቀርቅ ብረት ጠፍቶ አይደለም፣ ግን ጎልድ ሎ አማውንት ነው የሚገኘው፣ በትንሽዬ መጠን ነው የሚገኘው። ጎልድ is resistance to attack by air similar to silver። ያ ማለት ነው ጎልድ በቀላሉ ከአየር ጋር ሪያክት መፍጠር አይችልም፣ ወይም ከኦክሲጅን ጋር ተገናኝቶ በቀላሉ ሪያክሽን መፍጠር አይችልም ማለት ነው። ጎልድ is more inert to attack by acid than silver። ከሲልቨር ጋርም ስናወዳደረው ጎልድን ልክ ኢነርት ነው። ኢነርት ማለት ኬሚካል ኢንአክቲቭ የሆነ ማለት ነው። ቶሎ ምን ማለት ነው? ኬሚካል ሪአክሽን መፍጠር የማይችል ማለት ነው። therefore gold is often native in nature። ያ ማለት ልክ እንደነ ሲልቨር እና ኮፐር ኔቲቭሊ መገኘት ይችላል። ሲልቨርን ቅድም ምንድን ያለው ሎ አማውንት ነው ወይም ሬርሊ ነው ኔቲቭ ሆኖ የሚገኘው። ጎልድ ግን ብዙ ጊዜ የሚገኘው በምንድን ነው? ኢንኔቲቭ ነው። አይ ሚን ኔቲቭ ኢን ኔቸር ወይም ፍሪሊ ይገኛል ማለት ነው ባጭሩ። ፕላቲኒየምን ስናይ ደግሞ ፕላቲኒየም is an extremely rare metal in the earth's crust። አሁንም ይህም በጣም በትንሽ መጠን ነው የሚገኝ። በትንሽ መጠን መገኘቷንም እንዲወደድ ያደርገዋል ማለት ነው ፕላቲኒየምን። so platinum is often found chemical uncombined as native platinum. Platinum is noble like gold. ኦኬ ውድ ነው ፕላቲኒየም። ከዚህ ቀደም ሰምታችሁት ሆነ የፕላቲኒየም ስፖንሰራችን ሲል እንሰማለን ሚዲያ ላይ። የፕላቲኒየም ስፖንሰር ማለት ቀዳሚ ስፖንሰር ማለት ነው። በጣም ውድ የሆነ ማለት ነው። ኦኬ ልክ እንደ ጎልድ
ፕላቲኒየም ውድ ነው። ፕላቲኒየም ሌቭል ስንል እንሰማለን። ኦኬ ስለዚህ ላይክ እንደ ጎልድ በጣም ውድ እንደሆነ ይገልጽልናል ማለት ነው። ሌላኛው ደግሞ ታንታለም is one of the most inert metal noun ነው። inert metal ባጭሩ ኬሚካሊ አክቲቭ ያልሆነ ኤሌመንት ማለት ነው። inert ማለት ኬሚካሊ አክቲቭ አይደለም ማለት ነው ባጭሩ። an inert material is one that does not react with most other chemical ይላል። ኬሚካልስ ይላል። ታንታለም is discovered about 200 years ago በቅርቡ ነው የታወቀ ታንታለም ከ200 ዓመት በፊት ማለት ነው። ኦኬ ግን ሌሎች ጎልድን ብታዩ ከጥንት ጀምሮ ይታወቃል ጎልድ። Note that gold, platinum and tantalum are so unreactive ናቸው እነዚህ because they are inert metal ነው የምንላቸው። They are found as a native material and not as a compound, so they do not have need to chemically separate ማድረግ አንችልም ማለት ነው። so ኦርም አለን እዚህ ላይ ኦር ማለት መገኛ ቦታቸው ናቹራል ሶርሳቸው። The primary mineral of gold is native metal and ኤሌክትራ ወይም ጎልድ ሲልቨር አሎይ ነው። ኮምፓውንድ አይደለም አሎይ ነው። አሎይ እና ኮምፓውንድ ለዩ። አሎይ ማለት ፊዚካሊ ሚክስ የተደረገ ማለት ነው አሎይ ማለት። ስለዚህ ጎልድ ኢንአክቲቭ ስለሆነ ፍሪሊ ይገኛል ወይም እንደ ኔቲቭ ሜታል ሆኖ ይገኛል ወይም ሲልቨር እና ጎልድን አንድ ላይ ተቀላቅለው እናገኛቸዋለን ማለት ነው። So some telluride are also important mineral ores such as calvrite, gold telluride የሚባል ሳልቨናይት የሚባልም አለ፣ ፔተዛይት የሚባሉ ኦሮች አሉ። ከነዚህ ጋር በትንሽ አማውንት አዚ ኮምፓውንድ ፎርም ይገኛል ይለናል ማለት ነው። ፕላቲኒየም ስናይ ደግሞ ፕላቲኒየም አርሰናይድ የሚባል ኮምፓውንድ አለ። is the major source of platinum associated with ኒኬል ኦር ከኒኬል ኦር ጋር አንድ ላይ ሆኖ ልናገኘው እንችላለን ነው የሚለን ማለት ነው። እንግዲህ ፕላቲኒየምን ታንታለምን ደግሞ ስናይ the main tantalum ore is tantalite የሚባል ኦር አለ ወይም ኮምፓውንድ አለ። it is also possible to find this element in a smaller amount in samarskite የሚባል ፓይሮችሎር የሚባል ኮምፓውንድ አለ። and ፈርጉስናይት የሚባል አለ። ኤክሶናይት የሚባሉ ብዙ ኬሚካሎች አሉ። ከነዚህ ጋርም አብሮ መገኘት ይችላል ማለት ነው ታንታለም። ኢትዮጵያስ ናውን ታንታለም ዲፖዛይት are currently in ከተንቻ የሚባል ከቲንቻ፣ ሸኪሶ፣ ሳባ ወረዳ፣ ጉጂ ዞን፣ ኦሮሚያ ሪጅን ስቴት የሚባል እንግዲህ ይሄ ምንድነው መሰላችሁ ታንታለም የሚባለው ኤሌመንት እኛ ሀገር እንደሚገኝ የት አካባቢ ከትንቻ ማለት ሸኪሶ የሚባል አካባቢ አለ። ሸኪሶ ወይም ሳባ ወረዳ ላይ በጉጂ ዞን ኦሮሚያ ክልል ውስጥ ነው የሚገኘው ማለት ነው። ከ600 ኪሎ ሜትር ወደ ደቡብ አቅጣጫ ስንሄድ ከአዲስ አበባ ጀምረን ማለት 600 ኪሎ ሜትር ወደ ደቡብ ስንሄድ ከትንቻ እናገኘዋለን ወይም ሸኪሶ የሚባለውን ቦታ እናገኘዋለን። እዛ አካባቢ ታንታለም የሚባል ኤሌመንት ዲፖዝ ነው እናገኘዋለን ማለት ነው። ኢትስ ቬሪ ኢምፖርታንት ሚነራል ነው ማለት ነው ይሄ ነገር። ጠቀሜታቸውን ስናይ እንግዲህ የስዕሉ እንደምታዩት ጎልድ ነው። 1 ግራም ወርቅ እንግዲህ ምን ያህል ዋጋ እንዳለው በዚህ ሰዓት እጅግ በጣም ከባድ ነው። ካራት የሚባል አለ። ለምሳሌ 18 ካራት፣ 24 ካራት፣ 14 ካራትም አለ። ካራት ማለት የጥራት መለኪያ ነው። ጥራቱ በጨመረ ቁጥር የወርቁ ኳሊቲ በጨመረ ቁጥር ዋጋው እየጨመረ ይመጣል ምናምን ነው የሚለው። gold primarily used in rather unusual way as a monetary reserve for individual and nation of the world. It is also used in jewelry and electrical wire. ኦኬ ስለዚህ ወርቅን በአጠቃላይ የምንጠቀምበት ወይም ጥቅም ላይ ሲውል የምናውቀው ለጆለሪ ነው ወይም ለጌጣጌጥ ነው። ኤሌክትሪካል ዋየሪንግም ያገለግላል ግን ለኤሌክትሪካል ዋየሪንግን ወርቅን የመጠቀም ፕሮባቢሊቲያችን የወረደ ነው። ምክንያቱም ውድ የሆነ ነገር ለኤሌክትሪካል ማስተላለፊያነት መጠቀማችን ያን ያክል ስለሆነ፣ ግን ዋየር መሆን ይችላል። ያ ማለት ኤሌክትሪካሊ ኮንዳክቲቭ ስለሆነ ማለት ነው። ሞስት ኦፍ ዘ ታይም እንግዲህ ወርቅን የምንጠቀመው ለምንድን ነው? ለጌጣጌጥ ነው። አሁን አይታችሁት ሆነ ሜዳሊያ ላይ የቀለበት የአንገት ጌጥ
ዋንጫ ሽልማት ላይ አይነት ነገሮች እሱ ላይ እንዲሁም ሌሎች ማቴሪያሎች ላይ ልክ እንደ አዲቲቭ ወይም ተጨማሪ ነገር አድርገን እንደ ማጌጫነት እንጠቀመዋለን ወርቅን ማለት ነው እንጂ ለሌላ ነገር ለኤሌክትሪካል ዋየሪንግ ያን ያክል በሰፊው አንጠቀመው። ፕላቲኒየም ደግሞ ስናይ is mainly used in free metal for as a crystal in hydrogenation reaction performed in organic chemistry. It is also used in the preparation of gasoline to increase its yield and its purification of gas for crystalline oxidation ይላል። ይህ እንግዲህ ጋዞሊን ወይም ነዳጅን ከማጣራት ጋር የተገናኘ ጠቀሜታ ነው ያለው ፕላቲኒየም የሚባል እሱን ለማጣራት እንጠቀምበታለን ይላል። ሶ ዛሎይ ፕላቲኒየም and iridium የተባለ ኤሌመንት is used in jewelry ለጆለሪ እንጠቀመዋለን ላይክ እንደ ጎልድ ሁላ ማለት ነው። ላብራቶሪ ላሉ እቃዎች መስሪያነት እንጠቀመዋለን። ለኤሌክትሮድም እንጠቀመዋለን። ኤሌክትሮድ ማለት በመበየጃነት ማለት ነው። and ከሌሎች ጋርም አሎይ በመስራት እንጠቀምበታለን። ለምሳሌ ፓላዲየም ፕላቲኒየም ጋራ እንዲሁ ጆለሪ ለመስራትም ሊሆን ይችላል ወይም ለሌሎች ጥቅሞች ሊሆን ይችላል አሎይን መስራት እንደምንችል ይገልጽልናል ማለት ነው። ታንታለምን ስናይ ደግሞ ታንታለም is also used in many different alloys. ታንታለም alloys are used in laboratory equipment. so ለላብራቶሪ ኢኩፕመንት ነው የሚያገለግለው። ሶ ፕላቲኒየም እና ታንታለምን most of the time ለምንድን ነው የምንጠቀማቸው ማለት ነው? ለላብራቶሪ ኢንስትሩመንቶች ወይም ኢኩፕመንቶች መስሪያነት እንጠቀምበታለን ይለናል እንግዲህ በአጠቃላይ። So the final or the last topic is alloys ወይም ቅይጥ የምንለው ድብልቅ ማለት ነው እንለዋለን። ስለዚህ አድቫንቴጅ ኦፍ አሎይንግ ሜታል የድብልቅ ሜታሎች ወይም የቅይጥ ሜታሎች ጠቀሜታው ምንድን ነው? alloys are a solution that contain different metals and sometimes non-metallic elements. Alloys are a homogeneous mixture of two or more metallic element or metal and non-metal element ማለት ነው። ስለዚህ ሜታል እና ነን ሜታል አንድ ላይ ሆነው ወይም ሜታል እና ሜታል አንድ ላይ ሆነው የሚሰሩት ሆሞጂኒየስ የሆነ ድብልቅ ነው ማለት ነው alloy የምንለው። therefore the main idea with alloying is the combination work better together than any of the metal alone ይለናል። ምን ማለት ነው እንግዲህ ሜታልን ብቻውን ከመጠቀም ይልቅ alloy አድርገን ስንጠቀመው የተሻለ ጠቀሜታ ይሰጠናል። ወይም ምናልባት ስትሬንግዙ ሊሆን ይችላል፣ ኤሌክትሪካል ኮንዳክቲቪቲ ሊሆን ይችላል፣ ወይ ሌላ ባህሪው የተሻለ ሆኖ ስናገኘው አሎይን እንጠቀማለን ይላል። ለምሳሌ ላይ ብሮንዝን አይተነዋል። የኮፐር እና የቲን ውህደት ነው። ሶ ብሮንዝ is more stronger than the individual copper and tin ነው የሚለው። ስለዚህ ብሮንዝ በጥንካሬው የተሻለ ሆኖ ስለተገኘ ሁለቱን አቀላቅለን መጠቀም ይቻላል ማለት ነው። እዚህ ላይ ሜታሎጂስት የሚል ነገር አለ። ሜታሎጂስት ማለት ስለ ብረት የሚያጠኑ ሰዎች ናቸው። sometimes add chromium or nickel to steel ላይ ይጨምሩበታል ይሄን ነገር። while steel is already an alloy that is very strong, the addition of small amount of other metals help steel resist rusting. እንግዲህ ሌላ ሜታሎችን ስቲል ላይ መጨመር ረስቲንጉን ወይም ዝገትን እንዲከላከልለት ያገለግለዋል ወይም ይጠቅመዋል ማለት ነው። depending on what element is added, you could create a stainless steel or galvanized steelን ክሬት ማድረግ እንችላለን እንግዲህ alloying በመፍጠር ማለት ነው። it is always about improving specific quality of the original. የኦሪጂናሉ ሜታል እንግዲህ የሆነን ኳሊቲውን ኢንክሪዝ ለማድረግ ወይም ለመጨመር ነው የምንቀይጠው ወይም ሌላ ሜታል አድ የምናደርግበት ማለት ነው። another example of improving an alloy is adding carbon to steel. okay ካርበንን ስቲል ላይ በጨመርነው ቁጥር ምን ይሆናል? ስትሬንግዙ ይጨምራል። 18 amount of carbon that means non-metallic element ነው makes steel stronger እንዲሆን ያደርገዋል። stronger በሆነ ቁጥር ግን ብሪትልነሱ ይጨምራል። thus special carbon steel alloys are used in
አርሞር ፕላንቲንግ ኤንድ ዊፐን ለጦር መሳሪያ መስሪያነት ምናምን ነገር እንጠቀምበታለን ነው የሚለን። ሞስት ኦፍ ዘ ታይም ይሄ ቶፒክ ወይም ይሄ ዩኒት የሽምደዳ ቶፒክ ነው፣ ወይም ስለ ሜታሎችም ጠቅለል ያለ እውቀት ልንይዝበት ልንጨብጥበት የምንችለው ቶፒክ ነው ማለት ነው። The use of alloys by human started with the use of metallic iron. A naturally occurring alloy of nickel and iron ነው። metallic iron የምንለው የኒኬል እና የአይረን ምንድነው ቅልቅል ነው። እንግዲህ ከዚህ ሰዓት ጀምሮ ነው አሎይን መጠቀም የተጀመረው ማለት ነው። Ancient civilization took into account the mixture and various properties produced such as hardness, toughness, melting point. Even today people make alloys for the following reason. እንግዲህ እዚህ ላይ በድሮ ጊዜ አሎይን ግን የሚጠቀሙ melting pointን፣ ታፍነሱን፣ ጥንካሬውን ምናምን ተገንዝበው የተሻለ ነገር እንዲሆን ለማድረግ ነው። በአሁኑ ጊዜስ ከለሩን ሞዲፋይ ለማድረግ ይጠቀሙበታል። ከለሩ to increase the elasticity, tensile strength and toughness የመለጠጡን ጥንካሬውን ለመጨመር አሎይን እንጠቀማለን። to get good casting ካስቲንግ ማለት እንግዲህ ማቴሪያል ሳይንስ የሚባል ትምህርት እዛ ውስጥ ነው የሚገኝ። ካስቲንግ ኤንድ ሞልዲንግ ይባላል። ብረትን ቀጥቅጠን ቅርጽ ማስያዝ ማለት ነው ካስቲንግ ላይ። ስለዚህ እሱን ነገር ለመስራት የተሻለ ሆኖ የምናገኘው አሎይ ስናደርገው ወይም ስንቀላቅለው ነው ይላል። እሱን ነገር ለመስራት እንጠቀምበታለን። and to modify electrical property ያ ማለት ኤሌክትሪካል ኮንዳክቲቪቲውን ለመጨመር እንጠቀምበታለን ማለት ነው። to modify chemical reactivity, the chemical reactivity may increase or decrease by alloying ለመጨመር ከፈለግን የሆነ ብረት እንጨምራለን፣ ለመቀነስ ከፈለግን ሌላ ኤሌመንት እንጨምራለን። ለሱ ነገር ምን እናደርጋለን ማለት አሎይን እንጠቀማለን ማለት ነው። and to make metals more resistive to corrosion ለዚህም ጥቅም ላይ እናውለዋለን ማለት ነው። ሶ ከአሎይስ መካከል ያሉትን እንስቲ። ለምሳሌ ምን አለን? ስቲል አለን፣ ብሮንዝ አለን፣ ብራስ፣ ኮፕሮኒከል፣ ኤሌክትረም እና የመሳሰሉት እነዛ አሉ። እስቲ እነዚህን እንያቸው ዲቴል። ስቲል ማለት ስቲል is produced from iron by carefully controlling the amount of carbon present. ኦኬ የካርበን ኮንተንቱን ዲክሪዝ በማድረግ ወይም በመቆጣጠር ከስቲል ከአይረን የሚወጣ ብረት which is called steel እንለዋለን። ያ ማለት ስቲል ማለት ነው የምንና የምን ሚክስቸር ነው? የአይረን እና የካርበን ሚክስቸር ነው ማለት ነው። so most steel contain 0.1% and 1% of carbon ማለት ከ0.1 እስከ 1% ካርበን ይይዛል ስቲል ማለት ነው። by mixing steel with a certain metal alloys may resist the corrosion can be produced. these alloys are called stainless steel እንላቸዋለን። stainless steel ማለት የማይዝግ ማለት ነው፣ ጠንካራ የሆነ ብረት ማለት ነው። ስለዚህ stainless steel ማለት እንግዲህ ካርበን ኮንተንት አለው ወይም ሌሎች ምን አሉት? ሌሎች ኤሌመንቶችም አብረው ሚክስ የሆኑ ኤሌመንቶች አሉ ወይም ብረቶች ማለት ነው። ለምሳሌ ስቲል alloyed with chromium ጋር ሊሆን ይችላል or with nickel will produce corrosion resistant stainless steel ይለናል ማለት ነው። ሁለተኛው አሎይ ምን ይባላል? ብሮንዝን ከዚህ ቀደም አይተናል። የኮፐር እና የቲን ቅይጥ ነው ማለት ነው። what the first alloy discovered during the prehistoric period now known as bronze age ይባላል። በብሮንዝ ኤጅ ከስቶን ኤጅ ቀጥሎ ያለ ኤጅ ነው። በብሮንዝ ዘመን ነው የታወቀው ማለት ነው። it was harder than pure copper and originally used to make tools and weapon ይለናል ማለት ነው። እነዚህን ለመስራት እንጠቀምበታለን። ለምንድነው አሎይን ወይም ቅይጡን መጠቀም ያስፈልገን? ከኢንዲቪዥዋል ኤሌመንት ያ ማለት ከኮፐር እና ከቲን የተሻለ ጥንካሬ ስላለው ነው። ለተለያዩ የጦር መሳሪያዎች ለዶል እንዲሁም ለቢሪንግ መስሪያነት እንጠቀመዋለን ይለናል ማለት ነው። ኔክስት ያለው ብራስ ነው። ብራስ is an alloy made from copper and zinc የዚንክ እና የኮፐር። አሁን ኮፐር ከቲን ጋር ከሆነ ብሮንዝ ነው፣ ኮፐር ከዚንክ ጋር ከሆነ ብራስ እንለዋለን። ብራስ ነሐስ ምንለው መሰለኝ። brass has different properties including strength, malleability, machinability, ductility, wear resistance, hardness, color, electrical and thermal conductivity, corrosion resistance እነዚህ እንግዲህ የሜታል ባህሪያት ናቸው። እነዚህን የሜታል ባህሪያትን በደንብ የያዘ ማለት ነው እንግዲህ ብራስ
ያ ማለት ከዚንክና ከኮፐር ነው ተቀይጦ የተሰራ። እነዚህ ባህሪያት በተሻለ መልኩ ከኢንዲቪዥዋል ሜታሉ ያ ማለት ከኮፐርና ከዚንክ በተሻለ ቅይጡ ይሄን ባህሪ ይዟል ማለት ነው። ብራስ also has excellent thermal conductivity making it first choice for heat exchanger ወይም ራዲያተር። ራዲያተር ማለት የመኪና ክፍል ነው። ሂትን ኤክስቼንጅ ለማድረግ የምንጠቀምበት ወይም መኪናው እንዳይግል የምንጠቀምበት ክፍል ነው ማለት ነው። ሶ ለሱ መስሪያነትም ብራስን እንጠቀማለን ማለት ነው። ሌላው ደግሞ ኩፕሮኒኬል። ኩፕሮኒኬል ማለት ነው አሁንም የኮፐር እና የኒኬል እንግዲህ ኮፐር ከኒኬል ጋር አየን፣ ኮፐርን ከቲን ጋር አየን፣ ኮፐርን ከዚንክ ጋር። ሶ ኮፐር ኒኬል always are single phase throughout the full range of composition and many standard always exist within this range ይለናል። usually with small addition of other element for special purpose። አሁን ኩፕሮኒኬል ማለት የኒኬል እና የኮፐር ውህደት ነው፣ ግን አንዳንድ ያስፈላጊ ሆኖ ሲገኝና ለተለያዩ ወይም ስፔሻል ለሚባል ፐርፐስ ሌላ ኤሌመንቶችንም ልንቀላቀል እንችላለን ማለት ነው ከኩፕሮኒኬል ጋር አብረን። እና ሌላኛው ደግሞ ኤሌክትረም is naturally occurring alloy ነው። ቅድም ላይ ኤሌክትረም ምን አይተናል? ያ ማለት ጎልድ እና ሲልቨር አንድ ላይ የሚገኙበት ብለናል መጀመሪያ ላይ ስለ occurrence of gold and silver ስናወራ። ኤሌክትረም የሚባል ኦር አለ ወይም ያ ኦር ምንድነው? አሎይ ነው ባጭሩ። with trace amount of copper and other metals ትንሽዬ amount of ምን አለው? ኮፐርም አለው። and it has also been produced artificially and it is known as ምን እንለዋለን? ግሪን ጎልድ እንለዋለን ወይም የሆነ አረንጓዴያማ ወርቅ የሆነ ኦኬ። የሁለቱ ቅልቅል እንግዲህ ወደ አረንጓዴነት ይሄዳል ማለት ነው። አርቲፊሻሊ መስራት እንችላለን ይለናል እንግዲህ። ሶ ኤሌክትረም ምንድነው? ኤሌክትረም ማለት ናቹራሊ ጎልድን ኤክስትራክት ለማድረግ የምንጠቀምበት አሎይ እንደሆነ ነግሮናል ማለት ነው ላይ። ሌላው some common alloys and their use ይለናል። alloying is of great importance because it is one of the primarily way of modifying the property of pure metal። አሁን ያለው የጠቀሜታ ደጋግሜ እንደነገርኳችሁ ከኢንዲቪዥዋል ኤሌመንቱ የተሻለ ባህሪ ስላለው ነው። የተሻለ ባህሪ ስላለው አሎይን መጠቀም ያስፈልጎናል። Today there are many alloys now and they are used in various way for different purpose ይለናል። ሶ በጣም ብዙ አሉ እዚህ የዘረዘርናቸውም አሉን እንግዲህ እነ ብራስ፣ ብሮንዝ ምናምን። አሁን ለምሳሌ ሽልማት ላይ ራሱ የሆነ ውድድር ተካሂዶ አንደኛ ወርቅ ተሸላሚ፣ ሁለተኛ ምን ተሸላሚ ነው? ብር ተሸላሚ፣ ከዛ ነሐስ ተሸላሚ ነው። ነሐስ ምንድነው? ነሐስ አሎይ ነው። አሎይ ነው። ስለዚህ ለዛ ነገር ይውላል ማለት ነው። ስለ ኢምፖርታንት ሜታልስ ወይም ኢምፖርታንት ሜታልስ የሚለው ቶፒክ ይህንን ይመስላል ማለት ነው። እንግዲህ ይህን ቪዲዮ እስከመጨረሻው ድረስ ስለተከታተላችሁና አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ከዛ በፊት ግን ደግሜ ላሳስባችሁ የምወደው ነገር ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር በማድረግ እንዲሁም ደግሞ ሁልጊዜ የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ አሳስባለሁ ማለት ነው። በኔክስት ቪዲዮ እስከምንገናኝ ድረስ ሰላም።